ሰላም ቲሚሎች እንዴት ከረማችሁ? እንዴት ናችሁ? ሰላምታችሁ ከያላችሁ በትረሳችሁ። ዛሬ ደግሞ ይዘላችሁ መጣና እንደምታውቁት ሁሌ በየሳምንቱ እናቀርብላችሁ የኢታ ፕሮግራማችን ነው። ለዛሬ ደግሞ የመረጥነው ርዕስ ከመናገራችን በፊት በሁሉም ሶሻል ሚዲያዎቻችን ሁሌ ፖስት እናደርጋለን ካላያችሁት እንግዲህ አልፎቻል ማለት ነው። ስለዚህ በሁሉም ሶሻል ሚዲያዎቻችን ፎሎ ማድረግ ከፈልጋችሁ እዚህ ጋር ኒካስ እና ሎን ብላሽ ታገኙናላችሁ ማለት ነው። ኦንላይን ልብስ መሸጫችንን ማግኘት ከፈለጋችሁ www.classicweirdo ብላችሁ ታገኙታላችሁ ማለት ነው። ስለዚህ ዛሬ ወደመረጥነው ርዕስ እንሂድ ማለት ነው። የዛሬው ሳምንት የመወያ ርዕሳችን ቡሊንግ በአማርኛ ያ ቡሊንግ ቀጥታ ትርጉሙን በአማርኛ ስላላገኘነት ለማጠጋጋት በሰዎች ላይ ሙድ መያዝ፣ በሰዎች ሰት መሳቅ፣ በሰዎች ማማት መወጨቅና ሰዎች የነገሩንን ሁኔታ ሳንቀበል እኛ የፈጠርንላቸውን ታሪክ ነው ብሎ በየቦታው ላይ ማውራት ማለት ነው። ያ ቡሊንግ እና ሳይበር ቡሊንግ ማለት ነው በእንግሊዘኛው ቀለል ባለው ማለት ነው። ስለዚህ ለመለሳችሁልን እጅግ በጣም እናመሰግናለን። ለተወያየ በዛ ላይ ደግሞ ይሄኛው ርዕሱ የሆነ ቀጥታ የሆነ ቃል ስላላገኘንለት ነው መሰለኝ ብዙ ሰው ግራ ገብቶታል። አሁን ትንሽ ብትንትን አርገናል ብለን እናስባለን ማለት ነው። ቡሊንግ ያለው ነገር ማለት ነው እንባ አማርኛ የተነተናቸው ማሽሟጠጥ ማንጓጠጥ እናም ያላቸው ሲያችሁም ታልስ እነሱ እኔ ማስበው ምን እንደሆነ ታቃለ ስለማናቅ ብዙ ሰዎች ተጎድተዋል። በዛ ላይ ደግሞ ይሄንንም የመረጥንበት ምክንያት ይሄኛው ወር ማለት ነው የስነ አይምሮ የጤናችን የሱን ጤና የሚታወቅበት ነው ወር ነውና በዚህ ምክንያት ብዙ ሰዎች ራሳቸውን ያጠፋሉ። ራሳቸውን የሚያጠፉበት ምክንያቶች ምንድናቸው? አንድ ሰው ሊቀየረው በማይችለው ነገር ስስቅበት ያ ሰው ሊቀየረው አይችልም። ጥሩ ምሳሌ አስጌ ነው የሚባለው ዘፋኙ አስጌ ነው። እሱ ልጅ አሁን በጣም ታለንትድ ነው አይደል? ከድሮ የነበሩት አሁን ይሻላሉ። ምክንያቱም አሁን ያሉት አንድ ታለንት ሳይሆን ሁለት ታለንት ነው የሚኖራቸው። በዛ ላይ ያለው ኮንፊደንስ ደስ ይላል። መድረክ ይዘውታው ምናምን ልጁ በጣም ደስ የሚል ነው አይደለ? ግን አሁን እሱ ልጅ በሚሳቅ ሙድ እያዝበት አምድ ነው እንደዚህ ልክ እንዳሰጌ ይላል። ኢቨን ሰይፉ እንኳን ላይ እንወደዋለን፣ ግን ሰይፉ እንኳን እንደዛ ይላል አይደለ? አሁን ሰይፉ እያሰበ የሚሆነው ይሄኔ ቀልድ ነው ነው። ግን ልጁ ቤት ገብቶ እርግጠኛ ነኝ ደስ አይለው። ማንም ሰው እንደዛ መባል አይፈልግም። ሁሉም ሰው በያለው ነገሩ ቆንጆ እንዲሆን ነው የሚፈልገው እንጂ ሁሉም ሰው ልክ እንዳሰጌ ያለ እንደዚህ ስል ደስ ሁሉም የሚፈልገው ቆንጆ ነው አማራ የሚባለው ነገር ይፈልጋል። ለራሱ ይፈልጋል ሰልፍ ስቲም ስለሚያስፈልገው ማለት ሲቀጥል ደግሞ ማለት ነው አንቺ ላይ ሲጨምርበት ይሄ ቡሊንግ በልክ አገራችን ውስጥ ምን ሆነ መሰለሽ ልማዳዊ ሆኗል። ልክ እንደ ቀልድ ሆኗል። ተራባ ምናምን መዝናኛ አርገናል። ግን ያኛውን ሰው በመናገረው ሰዓት ልቡ ምን ያህል የጉዳን እንደሆነ አይታወቅም። አሁን ለምሳሌ እኔ ተማሪ ያለው ክፍል ውስጥ ጥግጋን መቀመጠው ጎረምሳ ከሚባሉት ጋር ከዛ በኋላ ስማቸው ለየት ያለ ከሆነ ለምሳሌ አንድ ልጅ ነበር እዚህ ጋር በዚህ አጋጣሚ ይቀርታል እርታቸው ይባላል። እርታቸው ስል ተማሪ ከት ብሎ ይስቃል። እኔ በዛ ሰዓት ማሳቄ ነው፣ ግን ልጁን እየጎዳሁት እንደሆነ አላውቅም። እውነተኛ ነገር ነው እዚህ ጋር። ስለዚህ ልክ የዛኔ እኛ ልክ ልባችን ድፍን ሲሆን ሰው ማሳቁ አስቀናል እንደዚህ የሚባለው ምን ላይ እይታ ውስጥ እንትን ደማት የሆነ ነገር ታደርጊያለሽ፣ ግን ያኛውን ሰው የጎዳሽ እንደሆነ አታውቂ። በዚህ አጋጣሚ ይቅርታ ጠይቃለሁ። እና ሰው መጉዳቱ ሳይሆን ተረባ ብለን የምንወስደው በሰፈር ሴት ልጅ ስትሄድ አስታውሳለሁ። ለምሳሌ የሆነ ሽጅ እየሄደች ጸጉሯን ተቀብታለች እንደፈለገች መሆን መብቷ ነው ገባሽ? ከጸጉሯ በጣም እንትን ሆኗል ስምጥልልኝ ብሎንድ ሆኗል። ከዛ እሙዬ አላት አቤት ስትለው ጸጉር ሻረረ ሳር ይመስላል የተቃጠለ ሳር ይመስላል። ከዛ አያ ምግቡ ነው የሚያባለች ሰው እንደሱ ኮንፊደንስ የሌለው ሰው ከሆነ ልጅቷ ያንን ከለር ማድረግ ፈልጋ ከሆነ ሰው ይተርበኛል ብላ ስለምታስብ ላታረገው ነው። ለሌላ ሰው እሱ ያልሆነችው ነገር ለሌላ ሰው ሆና ልትታይ ነው ማለት ነው። ሲቀጥል ደግሞ ማለት በመተራ ብቻ አይደለም ገባሽ? አሁን ኢትዮጵያ ውስጥ ሀገራችን ውስጥ ሀፕን እያደረገ ያለውን እያየ ነው ከሆነ የመጣ ማለት በአሜት ነው። እዛው ከቤት ይጀምራል፣ ከዛ ጎረቤት ይደርሳል፣ ከዛ በኋላ አንደኛው ልካውን በብሔርም እየጣሉ ያሉት ምንድን ነው? መጀመሪያ ከማማት ከቡሊንግ ነው የተነሳው። እርስ በራስ እንትከማል ከቤት የወጣው ጎረቤት እየደረሰ ነው እንደዚህ የተስፋፋው። ለምሳሌ ጥቁር ካልሽ የሆነ ብሔር ወይ ባሪያ ትባያለሽ፣ ወይ ግን ባሪያም ተብለሽ ወይ የሆነ ብሔር ይሰጡሻል ወይ የሆነ ነገር ይሉሻል። ገባሽ? አብረቅርቀሽ ላበላብ ከሆንሽ የሆነ እንደዛም እንደዛ ይሰጡሻል። ዞሮ ዞሮ እነሱም ባ ገባሽ? አሁን ቂቤ የሚቀቡት
ስላላቸው አንደኛ ነገር ስላላቸው ስለዚህ ይሄን ሰው አምራም ነው ገበሻ ቀይ ከባም ስለዚህ ያላቸው ባላቸውም ሊሆን ይችላል ራሳቸው ትሪት የሚያርጉበት ሊሆን ይችላል ቆዳቸው የሚከዋከበት ሊሆን ይችላል ግን ያኛው የሌለው ሰው የሆነ ነገር ይሰጥሻል በዛ ላይ ደግሞ ማለት ነው በብዛት ካያችሁ ሁሌ አንድን ሰው ላይክ አንድን ሰው አሁን አንተ ልክ እንዳልከው ይሄ የሌላቸው ነገር አሁን ለምሳሌ እኔ ላይ ያለው ኳሊቲ እነሱ ጋር ከሌላቸው የኔ እንዲወስዱ ከፈለጉ እንድነው የሚያረጉኝ ከተመኙ የኔን ያጣጥልታል ኦኬ ለምሳሌ እና እዚህ ጋር ምዝ ጋር ሀፕን ያደርጋል ጸጉራችንን ስንቀባ ከዛን እኮ ይቀብጡታል ከዛን እኮ ህልማቸው ነው ስለነገር አፍንጫሽ ተበሳ ከዛ በኋላ እንኳን እስቲ አይጂ ላይ ገብተሽ አብሽውጪ አብዛኛው አፍንጫውን አልተበሳ ሰው የለም ግን እኛ ምን ነበር ስንባል ነበር 666 ምናምን ነገር ገብሻል እኛ ላይ መጀመሪያ ለየት ያለ ነገር ካመጣ ሰውቹ እንትን ይልሻል ማረግ ይፈልጋሉ ግን ለማረግ የማይፈልጉበት ምክንያት ምንድነው ሌላ ሰው ሚላቸውን ስለሚፈሩ አያረጉት ያረገን ሰው ደግሞ መጀመሪያ አታካ ግን ያኛው ግን ብሬክ ዳውን ካረገው በኋላ ከሰበረው በኋላ ተከታዮቹ ነሱ ናቸው እና ቡሊንግ በነገራችን ላይ ያው እነዚህ ማሽማጣት ማንጓጣት ከባለው መንግስት ሳይቀር ያረጋል ያ ያባሽ በትራንስፖርቴሽን በታይም እንኳን በህዝብ እንትን አንድ የመንግስት ሰራተኛ አንድ መንግስት ባስ ያመጣ ሁሉንም ነው ፌርማታው ባስቆራጫ ይገጣጣማል እያንዳንዱ ይገጣጣማል ገባሽ ያቺ ለንትን ግን ተብሎ አይዘጋጅም ለአካለ ስንኩል ተብሎ የሚዘጋጅ ነገር የለም እሱን ታየው እሺ ያኛው ባሱ የሚያመጣበት ነው ትንሽ የብር ቢጨምር ነው ዞሮ ዞሮ በታክስም በምንም ብር ይገኛል ገባሽ ግን እነሱን እንደንት አናያቸው ያ ምክንያቱም ሌላውም ሰው ተጠቃሚስ ከሆነ ድረስ ያ ሌላ ሰው ምትለው ውስጥ እነሱ መሰራት አለባቸው ያ አሁን የመንግስት ትምህርት ቤቶች ሊሆኑ ይችላሉ የግል ትምህርት ቤቶች ሊሆኑ ይችላሉ እኔ አስተሳሰለው ለመንተሪ ተማርኩበት ትምህርት ቤት የሆነሽ ልጅ ነበረች አይደለ ላይክ 12 ዎች ላይ ላይ ነበሩ ልጅቷ እንደዚህ በክራንት ነበር እንደዛ ነው የምትሄደው አይደለ ያንን ደረጃ እንደዛ ነበር የምትወጣው አይደል አትወጣለሽ ማታ ተወርዳለሽ እንጂ በረፍት አትወርድም ልጅቷ ያ ይደፋ እጇን ምናምን ምትታጠባው እዛ ግዴስ ያሳይሽ ስለዚህ አሁን አገር ላይ ለማት ከተባለ አገር ላይ የሆነ ነገር የምትይከውና እነሱም ሰው ዘር ስለሆኑ የሆነ ሁሉ መካተት አለበት ቅድሚያ መስጠት አለበት ለሰው ልጅ ነው ገባሻል የኛው እኮ ፈልጎት አይደለም እንደዚያ ሆነው ግን እንደዛ እጁ ሳይሆን የሚሰራው አይምሮ ነው የሚሰራው ቁጭ ብሎ ማኔጅ ያደርሻል ቁጭ ብሎ የሆነ ነገር ሊያስተዳድርሻል ገባሻል ስለዚህ እነሱን መንከባከብ አለበት ያ ምክንያቱም አሁን እኛ ይሄንን ቶፒክ ለናወራበት የፈለግነው ምክንያት ምን እንደሆነ ታቃላችሁ እዚያ ጋር ቡሊንግ ምን እንደሆነ ስለሚያውቁ ይነገራቸዋል አይደለ ስለሚነገራቸው ቀና የሆኑ ሰዎች ያለማወቅ ማያረጉታል አሁን ኒኪ ቀና ነው ምትሉት አይመለከተኝ ቀና ሰው ነው ስለዚህ ልጁ ላይ በስሙ ሙድ ያዘበት አሁን ተሰምቶት ወይኔ እንደዛ ባላልኩ ኑሮ አንተ ለልጅ ቀና ነገር ታስተምራል ቡሊ መጥፎ እንደሆነ ታስረዳዋለ ነው እኛ ሀገር ግን ስለ ቡሊ ምናም ስለማይወራ ሰዎች ጥሩ ሰዎችን ሳያቁ ሰዎችን ይጎዳሉ ሰውን ደግሞ ሁሌ የምታንጓጥጠው ከሆነ ማህበረሰቡ ላይ ተቀባይነት ከሌለ ጎረቤቱ ካልወደደው አብሮት የሚሰራ ሰው ካልወደደው ራሳቸውን የሚያጠፉት ምናምን ቁጥር እየጨመረ ነው የሚመጣው በዚህ ላይ ደግሞ ሲጨምርበት ማለት ስልክ ብለሻል በዚህ ላይ ሲጨምርበት ወጣቶች ሲሆኑ ልባቸው ይደፈናል የሚያስበው እሷም እሷን ታስባለች እሱም እሷን ያስባል ከዛ በኋላ ሳስተመች ፎቶ ይላላኩሻሉ የእርቃን ፎቶ ምናምን ያ ወራሳቸው ቪዲዮ ሊቀርጹ ይችላሉ ከዛ በኋላ ወን ቪዲዮ ካወጣ እኔ አሁን ራሱን አጠፋሽ ስለማቀረው እኔ ማቃለሁ አይ ሚን ያ ካቴድራልስ ታብሉ ነው ደግሞ የፈረንሳይ የዜሮ አምስት ልጅ ነች ማቃት እና እሷ ራሷን አጠፋሽ ለምንድነው ሰው ሁሉ እየተጠቃቀመባት ሰው ሁሉ እንትን ያረባት ገባሻል ዋው እታለሁ ነገራችሁ ነው እታለም በዛ ያረግም ኦኬ ጎይ አምልጦት ነው ይችላል ሱፖስት ማርጎት ነው ይችላል ኦሬዲ ግን ብቻ በሆነ ምክንያት ይወጣል ያ ነገር ከዛ በኋላ ግን እሷ ተጠቃቀማለች እሱም ልጅ እኮ አለበት ልጅን ግን ማንንም እንትን አይደለም ለም ወንድ ነው ሴቷን ነው የሚያጠቃዋት ገባሽ አይደል እሱ ማንንም ከጭንቅላታቸው ከጥፍራቸው ቆሽሽ አይጠብቁም እሷን ግን ባለችበት ራሷን እንድታጠፋ እንኳን ያረጉት የእሷ መጠቃቀም ነው በቃ አርጋለች ብርቅ አይደለም ሁሉም የሚያረጋው ሰው አይደረግ ኑሮ እነሱም ባልተፈጠሩ ኑሮ አይደለም ገባሽ አይደል ካሜራ ላይ ያለው ምንጭ ሁሉም ቤቱ የሚያደርገው ሁሉም ተደብቆ የሚያደርገው ነገር ነው ሁሉም ተደብቆ በእንትኑ የሚያየው ነገር ነው ግን ከወጣ በኋላ ያቺ ሰው እንት ይላሉ ያን ሰው ያጠቃሉ ያን ሰው ደግሞ ሲያጠቁ ለደቂቃ ለላይክ ብለው ፖስት ያደርጉታል ወይ ለላይክ ብለው የሆነ ነገር ያደርጉታል ያቺ ያኛውን ሰው ግን ራስ ከማጥፋት ድረስ ያደርሳል
ትዝልህ እንደሆነ የሆነ ታይም ላይ ላይክ 2013 ምናምን በዛ ሀገር ማለት ነው 14 ላይ ምናምን ይሁን ፌስቡክ የዛኔ ብዙ ሰው አይጠቀምም ግን ስቲል የሚጠቀም ሰው ብዙ አይደለም የዛኔ የሆነች ልጅ አስታውሳለሁ እንደዚህ ለቆባት ነው መሰለኝ ደም እንባ እያነባች ላይክ እንደዚህ ደም እንባ እያልባ እባካችሁ እኔ እንደዛ ግን ላይክ አሁን የዛኔ ልጅቷ ያረገችው ነገር አንኛ አኔ እንደዛ ብታረግና ቢወጣ ለኔ እንደሰው ባዘራ አረገኝ ምክንያቱም ሁላችንም ቤታችን እናረጋው ነገር ነው ብርቅ አይደለም ሰው ስለጋድን ነው ነው ገባ አሁን ችግሩ አሁን ሰው ቀርም የሚይዘው አጫቱን አያቆም እንትም ነው ጽድቁን አያቆም ገባሽ ኖርማል ነገሩን ያወጣዋል ያኛውን ነገር ደግሞ እንትያል ይጠቃቆም ብሻል በቃ ሊያጠፉሽ ይደርሳሉ ያ ለምን እነሱ አልመሰልሽም አና እዚህ ጋር አቋራጥ ከእንጂ መናገር ፈለኩሽ ላይክ እንደዛ አድርግ ማለት አይደለም ምክንያቱም ያው ላንተ ፕራይቬት የሆነ ነገር ስለሆነ ፕራይቬትህን አድርግ ለሰው ባታሳይ ይመረጣ ብርቅ ሆኖ ምታሳየው ነገር ስላልሆነ የተለየ ነገር ስላልሆነ ባታሳየው ይመረጣል ግን ከወጣ ደግሞ ያችን ልጅ ወይ ያን ልጅ እንደዚህ ያብጠለጠል በብዛት በወንዶች አፕ ላይ ያረገ ያ ሴቶች ላይ ነው እንደሰው ያብጠነጠሉ ፎቶን የተላላኩ ማድረጉ በጣም ኋላ ቀርነት ነው ምክንያቱም ያችን ልጅ ነፍሷን ካጠፋት እኔ እንደግለሰብ አልፈልግም እኔ ያወጣሁት ቃል ሰውን ጎቶት ህይወቷን ማጥፋት ሰውን ጎቶት የተለያየ ነገር ራሳቸውን መቅደድ ምናምን አለለ አይደል እንደዛ ሰው በእኔ ምክንያት እንዲያረግ አልፈልግም ሌላው ይቀር ደሞ ቀጥ ያን ነገር እንገርሽ ወደ ትምርት ቤት ስንመለስ ማለት አስተማሪ ምን ማለት ነው የሚያስተምር ነው ማጣቂው ሊያስተምርሽ ነው ግን ማንበብ ባለመቻለሽ ደደብሮ ስምንት ጥሪልኝ በዳስተር ጭንቅላት ሊያራግፍብሻል ተማሪ ይስቃል ለሱ ምንድን ነው እኔ አስታውሳለሁ ቁጭ ብዬ እንደዚህ ሲደረግባቸው ነበር የሆነ ነገር ሳይ የሆነ ነገር ያደርጉብሻል አያነብም እንዳነብ ሊረዳኝ የሚለው እንደዛ ነው ገጣጥሜ ማንበብ ካለብኝ ሃና ሁ እንዲሁም አማርኛችን ቀላል ነው ገባሻል ሚ ከተባለ ኪ ሳወራው ማውራት እንደምችለው ያኛውን ገጣጥሜ እንዳነብ ሲስተሙ መፍጠር ነው ያለበት ግን ባለመቻለሽ ተማሪ ላይ ያስቀብሻል ከዛ በኋላ ትምህርቱ እስከነጭራሽ ታያለሽ መቀጫም ያረግህ ነገር መቀጫም ያረግህ ነገር አሁን አንዳንድ ተማሪ ቻቃሉ አይደለ ሰነፍ ተማሪ ከሆንክ ምን ያረጉሃል ሁሌ አሳይመንት በተሰጣ ቁጥር አንተን ይጠሩሃል ከዛ በኋላ አላቆም ካልክ ደደ የተማር ካደለ አንተ ከሌሎቹ ትለያለህ ምናምን ከዛ ተማሪዎች ይስቁብሃል ግን ኢነርጂ እየሰጠሽ አይደለም ያለሽን እንትን ያለሽ ነው ያ እና እንድጥ ያረግሻል ስለዚህ ይሄ ነገር የሚመረከታቸው አብዛኛው ከመንግስት ጀምሮ ከቤታችን ጀምሮ ከቤት ከትንሹ እስከ መንግስት ድረስ ይመለከቷል ይሄ ነገር ቀላል ነገር አይደለም አሁን አገራችን ላይ ብጥብጥ የመጣው ድሮ የሚጣሉት እነማን ናቸው ከተማው ውስጥ ያሉ ሰዎች ትንሽ ሚድል ክላስ የሚባሉ ናቸው በ97 አካባቢ አዲስ አበባ ውስጥ አዋሳ ልክ እንደዚህ የምትያለ ከተማ ከተማ ቦታ ብጥብጥ ይኖራል አሁን ግን የጣለ ያለው ምስኪኑ ገበሬ ነው ምስኪኑ ገበሻር ስለዚህ ይሄ ነገር እየከረረ ነው ቡሊንግ ነው ዞሮ ዞሮ አሁን ዞሮ ብለሽ ችግሩን ካየሽ እሱ ነው ያ ነገር አይደለም እንኳን አመጣው አይደለም ስመጣቀስ አልፈልግም ምክንያቱም ስለሆኑ ራሳቸውን ማለት ነው አክቲቪስት አይሚን እኔም ተነስቼ አክቲቪስት ነኝ ካልኩኝ ዘንድሮ ይሆናል ማይኮን ነገር የለም ግን ራሳቸውን እንኳን ለራስ አክብራ አክቲቪስት የሚል ላይክ የኢትዮጵያ የፖለቲካ አክቲቪስት ነኝ የእንትን ብሔር አክቲቪስት ነኝ ብለው ይመጡና የራሳቸውን ብሔር እንኳን እንዴት ነው ከፍ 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 ያረጉ ያኛው ሰው ይሲያጥላሉት እንኳን ኳሊቲ በሆነው ነገር ለዛ ብሔር በሚመጥ ነው አሁን ለምሳሌ በሚመጥ ነው ብሔር ሳይሆን አንተ ላይክ አንተ ቆማጣ ላይክ ሴንስ አይሰጥም አይደለ ኦ አንተ ቦቲያ ኦ አንተ ቁልቋላም ላይክ ምንም ሴንስ አይሰጥም ላይክ ኦኬ ቁልቋል ይበላል ኦኬ ቦቲ ይደረጋል ኦኬ ቁምጥና ችግር ካለብህ ትታከማለህ ትድናለህ ከሌለም ከከሬ መጣን ከሌለም ደሞ እግዚአብሔር ሲፈጥር ዛች ምድር ላይ ስትኖር እንደዛ ነገር እንድታልፍ ከሆነ የእግዚአብሔር ፐርፐስ ነው አይደል ግን ቡሊነታችን ለራሱ አሁን ቁምጥና ላይክ ፈልገው እግዚአብሔር ወጂና ሳጠን ብለው ይመጣ ነገር አይደለም አይደለ ከዘር የሚተላለፍ በሽታ ነው የሰለጠነ ሀገር ላይ ስትኖር ደግሞ የሚያዙ በጣም እንትን ይላል ድህነታችን ነው ለዛ አበጣ እንደዛ ተብሎ ሳውን ምን ብለህ ነው እንትን የምትለው በዚህ አጋጣሚ ማረግ ያለብሽ ማረግ ያለባቸው አክቲቪስትም ነን ካሉ ምንም የሚለፈልፉት ማለት ምን ማረግ እንዳለባቸው ታውቂያለሽ ከተጣለሽ በጭንቅላት ነው መጣላሽ አሁን ለምሳሌ ነው የሀገር አስተዳዳሪ ከሆንኩ
ባሁኑ ማቀርባቸው ፕሮፖዞች አሉ። እነሱ እነሱ ሳቀር አንቺ ደግሞ የሱን ተሽሎ ካቀረብሽ አሁን እኔ ለምሳሌ ትራንስፖርት አሁን አሰብ ባስ ምናም እንደዚህ ሃይገር ባስ ይግባ ምናም ነገር አንቺ ደግሞ አሻሽለሽው እነዚህ አካለ ስንኩሎቹ እንትን ካፍ በለጥሽ ጌሙ እንደዛ ነው እንጂ ዘሬን ስለሰደብሽ አይደለም ሰፈሬን ስለሰደብሽ አይደለም ማነቴ ከድህነት መጥቼ ሁሉም ሲመጣራውት ነው የመጣው ገባሻል የመጣውበት እንትን ይሳየው እሱ እንደውም ማነቴ ነው ከስክራስ ተነስቼ ነው እዚህ ደረጃ የደረስኩት ሊያሳፍረኝ አይገባም ግን አብዛኛው አበሾችኛ ኢትዮጵያውያን ምንድነው ስስጎን ለምናስተው ነገር እናመጣን እንወጋሻለን ያ እና ያ ስስጎን እንኳን የሰው ስስጎን አይደለም ስስጎን አይደለም ምን ገባህ አይደለ አሁን ለምሳሌ ቁልቋል ምበላሰው ከሆነ like you smart ነህ አይደለ ጾመን እንዳታደርግ ቁልቋሏን ያስተካከክ ትበላለ that means smart ነህ survival ነህ ገባህ አይደለ ያ ነገር ላንተ መጣያ መሆን የለበትም ያ ነገር ያንተ ስስጎን ነህ አይደለ I am on it. እሱ ፈራጁ ነው አንተ ሰካራም ሊለኛ ይችላል ያ ሰካራም እዚያ ይመጣ ያ ሰፈኛ ጋሪ እንደዚህ አይደለም ማለት የለበትም ገባሻል ያ ለራሱ ቡሊንግ ነው እዚህ ጋር ጀጅኛ ፈራጆች አይደለም ገባሽኛ ይመጣ ነው ያንዳንዳችን ሰልፍ አለን የተሰለፍነው መንገድ አለ ከዛ ሰልፋችን ሲጨርስ ሁላችን ወደ ጉርጓድ የየል ነው እንደዚህ ወለዳ እንደዚህ ያለ ነው ገባሻል ግን የትኛው ሰልፍ ላይ እንደሆነ አናውቀው ስለዚህ ማንም ፈራጅ የለም እዚህ ጋር ፈራጅ እግዚአብሔር ነው ያለው ስለዚህ የፈለክሽን ተከተ የፈለክሽን ነገር አድርጊ ግን ሰው ካፍሽ የሚወጣው ነገር አንቺ ለፌስቡክም ብለሽ ፖስት አድርጊ ላይክ አሁን ፌስቡክ ላይ የፌስቡክ ቀል እየተባለ እንኳን ሰው እየተሰረበ ነው ላይክ በእድሜ እንኳን አቺን ሲትዮ ምን አረጋት በጣም ብዙ ያ የሆነች ልጅ ነበር ሰይፉ ላይ ወጣ ስትጠየቅ ሀያ ነው ያለችው አይደለ እንደውም እሱን ቪዲዮ እንኳን ያየንበት ምክንያት ነው ፌስቡክ ላይ ሁሉም ሰው የሚማርበው አዎ እኔም በቃ ሀያ ነኝ እኔም በቃ ምን ረቆጠርም እንደ ምናምን ነገር ከዛ ጋብቼ ቪዲዮን ሳየው ልጅቷ ስትናገር እንኳን እድሜዋ እንግዲህ እውነቷ ነው ሀያ አመቷ ከሆነ ሀያ አመቷ ነው አይደለ ልጅቷ ስትናገር ሁላ ተሳቃ አቃለ ፌስቡክ ላይ መጣው እንደዛ እንደሚልኝ ኢንስታግራም ላይ ኮሜንቱ እንደማልችላ ኖ ላይክ ያ ማለት ልጅቷን እያሸማቀቅናት ነው ያላትን እውነት እንኳን እንድትናገር እየሰጠናት አይደለም ኢቭን እንኳን ያላት እውነት የውብት ይሁን አገር የሚቀላውጥ ነገር ምናም ቢግ ዲል አይደለ እድሜህን እንኳን ልትናገር ያሳቅቆሃል ኮሜንት የሚያመጣው አንድስ ደምር አንድስ ደምር እንዳትሳቂት ሁላት አይደለም ሊሉ ይሻል ገግሞ ካሉ ሊሉ ነው ልትሳቂቂ ነው ይሄ ማለት እንደዚህ ሲፈ ነገር ነው ኢቭን እንኳን የመሰላት ነገር ብትናገር ስታወራ እነሱን ያሰበሽ መናገር ይለባትም ገባህ አይደል ያ ኮንትሮል ማድረግ የለባቸው አዎ ያ ለማንኛውም በአጠቃላይ ነገር ለፈለግነው አሁንም ቢሆን ሰዎች ህይወታችን ኮንትሮል ማድረግ የለባቸው ግን ካፋችን የሚወጣው ነገር ሰውን ይጎዳል ለላይክ ማሰብ ነው ለምንም ለፌስቡክ ማሰብ ነው ለምን ማሰብ ነው ብቻ ዝምረን ያቀለኛም እንድንባል አስበን ቢሆን ምናውጠው ነገር ግን ያ ድምጽ አልባ መሳሪያ ማለት ይሄ ነው ወደ እናንተ ወዳላችሁ ደሞ ስንመጣ ማለት ነው ቤቲ ላቭ እና መሰግናለን ቤቲ ድምጽ መልክት ነው ይላከችው ሃይ ሰላም ጤና ይስጥልኝ ሚኪና ሉአም እንዴት ናችሁ ሰላማችሁ ያብዛላችሁ ፈጣሪ ፍቅር ጨምሮ ጨማምሮ ይስጣችሁ እኔ እናንተ በጣም ተከታታይ ነኝ እና መሰግናለሁ ዩቲዩብ ኢንስታግራም በቴሌግራም ምናልባት የመጀመሪያ ጊዜ ነው በድምጽ ስልክ ያላካችሁት ያሁን ማዋየርስ ቴሌግራም ላይ ቸው በጣም መወራት ያለበት አብሶ በኢትዮጵያ ፒውፕል ያኔ በጣም ያለበት ማለት እንደዚህ አይነት ችግር ያለብን ከኔ ጭምር ያለብን ችግሮች ናቸው ሀሜት ሀሜት ራሱ በሰው ላይ ሙድ መያዝ በመጀመሪያ ሰው ላይ ሙድ በመያዝ የተባለው ነገር ቢኖር የሰው ልጅ ሙድ የሚይዘው ራሱ ላይ እንጂ ሰው ላይ አይደለም ይባላል ከሚባለው አባባል ራሱ ላይ ነው ሙድ የሚይዘው ያኛው ሰው ላይ ሳይሆን ሙድ በሚይዘው በተባለው በመጀመሪያ ደረጃ
እኛ የራሳችንን ውድቀት ሳና የሰውን ውድቀት እናያለን። የሰው ውድቀት ነው ጎልቶ የሚታየን፣ ራሳችን ድክመት አይታየንም። ምናልባት ያ ከለር ያለው ልብስ እንኳን ለብሶ ያ ሰው በመንገድ እያለፈ እዩት እዩት የፋራ እንዴት እንደሚለብስ እዩት እዩት የሚባል አባባል አለ በኢትዮጵያ። ሲሪየስሊ በእንደዚህ ችግር ኢትዮጵያ በጣም 100% አንደኛ ልትሆን ትችላለች በዓለም ሜይ ቢ እኔ እንደሚመስለኝ ማለት ነው። እና ከዚህ በላይ ማውራት አልችልም። ከሰማችሁ ደስ ይለኛል። ቴንክ ዩ እናመሰግናለን። በጣም በጣም እናመሰግናለን። ቤቴሌም እጅግ በጣም እናመሰግናለች። ሚዘውትር ደመኛት አድማጣችና በዛ ላይ ግጥሞቿ ምናምን እንወድላታለን እንወድሻለን ቤቲሻ። ኦኬ የዛሬ ጻፈችው ስኬት ሙገሳ ትችት እና ባልነበርክበት ቦታ ላይ መኖር አርሱ ነው። ሀሀሀሀ ትወለድና በድህነት ውስጥ በቅንጦት ውስጥ ታድጋለህ። በጥረት ወይም በአማራጭ መንገድ ይሳካልሃል ወይም በስንፍና ትወድቃለህ። ከሁለት አንዱ አማራጭ ሆኖ በድል ትደርስበታለህ። ሲሳካልህ ሰዎች ይወዱሃል፣ ያደንቁሃል፣ ይተቹሃል። ባላልክበት ቦታ ያውሉሃል። ትንሹን ነገር ያልከውን በሰዎች አይምሮ ሲተረጎም ትልቅና አንደኛ ደረጃ ስህተት ሊሆን ይችላል። በተለይ የህዝብ ሰው ስትሆን፣ ምክንያቱም ስለምትወደድ ህዝብ ቤተኛ ስለሆነ። ስትወድቅም ሰዎች ከንፈር ይመጡብሃል፣ ያዝኑብሃል፣ በተሰጠህ ልክ ብቻ ይመዝኑሃል። ብዙ ስለአንተ ጉዳዮች ላትሆን ትችላለህ። ድክመትን ብቻ መፍትሄ እያነሱ ሲነቅፉ ይችላሉ። ብቻ ምንም ምን አለፋ ተሳካልህም አልተሳካልህም ከትችት አታመልጥም። ሰው የሚወደውን ነው የሚያየው። ያ ማለት አንተ ኔጌቲቭ ሰው ከሆንክ ኔጌቲቭ ነገር ስለምትወድ የዛን ሰው ኔጌቲቭ ፓርቱ ነው የሚታየ። ቤቲሻ ያውቅና ቀጥላበታለች። ሰው የሚወደውን ነው የሚከተለው፣ የሚወደውን ነው የሚያደንቀው፣ የሚወደውን ነው የሚተቸው፣ የሚወደውን ነው የሚቆጣው። አንድ ሰው እንከን አይጠፋም እና ሙገሳም ትችትም መስማት አሪፍነት ይመስለኛል። ሙገሳ ብቻ ከፈለግ ክፉ ቀን ሲመጣ በቀላሉ ትወርቃለህ። ለተሰጠ ትችት ብቻም ልብ ካስጨከንከው ልክ እንደ 12ኛ ክፍል ፎቅ ላይ ራስን ለመከስከስ ነው። አሪፍም ይሁን የተሳሳተ መረጃ ሊኖራቸው ይችላል። እንደኔ ግን እንዲህ ነኝ ብለህ ማስረዳት አይጠበቅብም። ምክንያቱም ሁሉም ጥያቄ መልስ ያስፈልገውምና ከአንተ የሚጠበቀው ጠንክረህ መስራትና በተቻለ መጠን ሰው ሳታስከፋ ጎበዝ መሆን ይመስለኛል። በጣም አሪፍ ነው። ያለችው ነገር ያኛው ሰው የፈለገው ነው የሚያየው። በዛ ላይ ደግሞ ትችት አለው። የህዝብ ሰው ስትሆን ሁሉም አንተ ለአይናቸው ይሆናል። በሱ እንዳለ ተስማምቻለሁ። ያልተስማማሁት ትንሽዬ ነገር አለ። የኔ አመለካከት ነው። ምንድነው? ሰው ይወድሃል፣ ደስ ይላል አይደለ? ግን ደግሞ ታርመኛለህ እንጂ እንድትተች አልፈልግም። እኔ እንደዛ ነኝ። ስሳሳት ታርመኛለህ እንጂ እንድትተቸኝ አልፈልግም። ገባህ አይደለ? መተቸትና ሪስፔክት አድርገው እንደዚህ ነው ቢልሽ ነው እንጂ አሁን ለምሳሌ የሆነ ነገር ሰርታ አቅርበ ከሆነ ይህንን ነገር አስተካኪው፣ ይህንን ነገር ጨምሪው ነው እንጂ ሙሉ አይዲያዬን እየተቸ ነው ይሄማ ጋርቤጅ ነው እንድትለኝ አልፈልግም። እሱ መሆን የለበት። ለምን? ያን አይዲያ የሸው አንቺ ነሽ፣ በአእምሮሽ ነው የሳልሽው። ለምሳሌ ፊልም ጽፈሽ ከሆነ የሆነ አርዕስት አለ። አርዕስቱ ታስቢያለሽ፣ ስትጽፊ እያንዳንዱ ስላዊ አድርገሽ ነው የምትጽፊ። ከዚያ የፊልማ ፊልም አይሆንም ልልሽ አልችልም። ለምን? አንቺ ነሽ የሳልሽው፣ አንቺ ነሽ የፈጠርሽው። ሌላ ሰው ሊፈጥረው አይችልም። ለምን? የአንቺ የፈጠራ ነው፣ ልብ ወለድሽ ነው። ያ ላይክ የኔ ጠንካራ ለመሆን አይደለም፣ ለጥንካሬም ሳይሆን ማስተካከያ ትቀበላለህ። ቃላቶችን ያርሙ ማለት ነው። የዘወትር አድማጫችን ቅዱስ እንዴናችሁ ቤተሰብ? ክላስ ይላል። ሰላም ብያለሁ። ሰላማችሁ ይብዛለን። ዛሬ ኬት ነው? ደግሞ ከአንኮበር ላይ አንኮበር ገና ይዞሯል። አንኮበር ላይ ጠጅን እየቀመቀምኩ ነው የምደውልላችሁ። ባሳ ማለት ነው። እዚህ ዛሬ ደግሞ ስለ ቡሊንግ ነው የምናወራው። ቡሊንግ ትልቅ ኢሹ ነው በየትኛውም ዓለም ላይ ማለት ነው፣ ባደጉትም ሀገሮች ላይ ማለት ነው። ግን ያው ከእኛ ሀገር እና ያደጉትን ሀገሮች ስናይ ሌቭሉም ይለያያል። እኛ ቡሊንግ እዚህ ያለው
በዚህ ሀገር ላይ ያለው ቡሊንግ በጣም በትንዛ ትላልቆቹ ነገሮች ተቀርፈው ያሉት አሁን ላይክ ወፍራምን ሰው ወፍራም ብትለው ላክ እንደ ቡሊንግ ነው የሚታየው። ይህንን ነገር ደግሞ ወስደ ኢትዮጵያ ውስጥ ደግሞ የሆነ ወፍራምን ሰው ወፍራም ብትለው እንደውም የተመቸው ሀብታም ያለ አይደለው ነው የሚባለው። እና ሌብሉ ግን የተለያየ ለምሳሌ እዚህ ሀገር ያስቀሩት ቡሊንጎች የሚባሉ ለምሳ አካል ጉዳተኞች ወይም የአእምሮ በሽተኛ የሆነን ሰው እነዛ ላይ የነበሩትን ቡሊንጎች አስቀይረዋቸዋል ማለት ነው። እነዛ ነገሮች አሁን ጠፍተዋል። ኢትዮጵያ ላይ ግን ጭራሽ በቃ ያልተሰራባቸው ነገሮች ናቸው። አካል ጉዳተኛ ሰው ለብቻው ክፍል ተሰርቶለት የሚደበቅበት፣ የራሳቸው ትምህርት ቤት የሌላቸው፣ የራሳቸው ትራንስፖርት አገልግሎት የሌላቸው፣ የራሳቸው መዝናኛ ክለቦች የሌላቸው ሆኖ ነው የሚኖሩት። እና አሁን ላይክ የአደጉት ሀገሮች በተወሰነ ሁኔታ የተቆጣጠሩት ነው። አሁን እነሱ ደግሞ ትንሹ አይቀርቸዋል ላይክ አሁን ትምህርት ቤት ህጻናቶች በውፍረት ምክንያት ወይም ደግሞ ላይክ በከለር ምክንያት ምናምን ሊሆን ይችላል እንጂ እነዛ ይሄ አካል ጉዳተኞቹ ለምን ለራሳቸው ትምህርት ቤት አዘጋጅተዋል፣ ለራሳቸው ክለቦችን አዘጋጅተዋል። ስለዚህ ያ ነገር በጣም መቶ መቶ ቀርቷል ባይባልም በጣም በሰፊ ሁኔታ እነሱ ከቨር አድርገውት ሶርት አድርገውታል ማለት ነው። ዋናው እኛም አበሾች እስከመሆናችን መጠን እስቲ ስለ ኢትዮጵያው ግን ስናወራ ወይም ደግሞ እኛ ከተወለድንበት እኛ ከመጣንበት አካባቢ ስናወራ ያው ትንሽ የታመመ ሰው ወይም አካል ጉዳተኛ የሆነ ሰው እንደሚታሰቡ የነበረው ክፉ መንፈስ እንዳለበት አርቀ ነው የምታስቀምጠው፣ እንደ ስህተት ነበር የሚቆጠረው። እና እንዳላቸው እንደዛም ስለሆነ ነው ይህንን የሰውን ማግለል ባህላችንም ጭምር ነው። ባህላችን ትልቁ የቡሊንግ ዋናው መሪ የራሳችን ባህልና ልማድ ነው። ላይ ሃይማኖት ተቋሞችን ማየት ትችላለህ። በቤተ ክርስቲያኖች ለምሳሌ አንድ ሰዎች ጠንቋይ ቤት የሚሄዱ ከሆነ ወይም ደግሞ እግዚአብሔር የማይፈልገውን ነገር የሚያደርጉ ከሆነ እና ድንገት ደግሞ አካል ጉዳተኛ የሆነ ልጅ ከወለዱ ልክ እንደ ጥፋት ነበር የሚቆጠረው። አሁንም ፔባክ ነው የሚቆጠረው፣ ላደረጉት ነገር እየከፈሉ ነገር ተደርጎ የሚቆጠረው። እኔ አሁንም ይህንን ልክ ነው ሊሉ የሚችሉ ሰዎች ስላሉ እነሱን እየገፉ አይደለም። አሁን ይህንን ኢምፓክት ያመጣው ነጮች ጋር ስመጣ ከሃይማኖትም እንዲርቁ ያደረጋቸው እነዚህ ነገሮች ነው። እኔ አሁንም ሃይማኖትን እጠላለሁ ማለት አይደለም። እኔም ኦርቶዶክስ ነኝ፣ ሃይማኖቴን ማመልክ ሰው ነኝ። ግን የተወሰኑትን ነገሮች ማሻሻል አለብን ባይ ነኝ። ሰውን ላይክ አዶ ነው እግዚአብሔር የጎበጡትን አቀና የታመሙትን ፈወሰ እንጂ ላይክ እንድናገላቸው እንትን የሚለን አይመስለኝም። ስለዚህ ላይክ ያ በሃይማኖት መንገድ የምናያቸው ነገሮች እንዳሉ ሆነው ግን እዚህ ጋር የሚፈጠረውን ነገር አክሰፕት አድርገን ያም እንደ ሰው ሰው ነው ብለን ተቀብለን ለእነሱ የሚያስፈልገው ነገር ፋሲሊቲ ማሟላት አለብን ብዬ አስባለሁ። ሰውን ማግለል፣ ሰውን እንደዛ ማድረግ ሲጀመር የሚገርመው ነገር ያ ሰው ፈልጎ አይደለም እንደዛ የሆነው። ማናችንም ፈልገን የምንፈልገው ቦታ ላይ አልተቀመጥንም። እግዚአብሔር በፈለገውና በፈቀደው መንገድ ወይም ደግሞ ሳይንሱ እንደሚለው በራንደም ሳይንስ ነው በየቦታ የተወለድ ነው ማለት ነው። ስለዚህ ይሄ ነገር ደግሞ እኔ ላይ ስፒደርስ ብሎ ማሰብ አለብን። ራሳችን ላይ እንዲሆን የማንፈልገው ነገር ሰው ላይ ባናደርግ ጥሩ ነው። ስለዚህ ይሄ እስካለ ድረስ ደግሞ ነገሮችን አሟልተን እነሱንም እንደ ሰው ቆጥረን ብንንከባከብ ብዬ አስባለሁ። እኔ አሁንም እየተናገርኩ ነው፣ ሃይማኖቱን እየተቃወምኩ አይደለም። ይሄ ልበል ብዬ ነው። ያ ቡሊንግ በጣም ትልቅ አስቸጋሪ ነገር ነው። በጣም ወዳችኋለሁ። አራ ትጥፉብን፣ ብቅ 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 በሉልን። ይመቻችሁ፣ ዘና በሉልኝ። ሁሌ እንደምለው ወጪያችሁን በማንኪያ ገቢያችሁ ደግሞ በግብዳ ካፎ ያርግልኝ። ማይሻሉ አምሻ ይመቻችሁ። ቻው፣ እናመሰግናለን። በጣም እናመሰግናለን። ያ እንዳለው እኛም ሃይማኖቱን እየተቃወምን አይደለም። ግን አንድ ሀሳብ መጣልኝ። ምን ትዝ እንዳለኝ አልመታን ጉሮሬ ላይ እንደሚቆም አውቃለሁ። ግን የሆነች የኦርቶዶክስ ዘማሪ ነበረች አይደለ? ዘርፌ። አሁን ዘርፌ የምትባላ ሴትዮ እምነቷን እምነት ስላለ እሱ ላይ ልጨምርበት እምነቷን ቀየረች አይደለ? ኦኬ። የፈለገችው ጊዜ ቀየረች። ቀይራ እንግዲህ ዲቴይል አላውቅም ስለ እሷ ስለነበረ ፕሮሰስ፣ ግን ስለቀየረች ብዙ ሰው በቃ አታክ ያደረጋት ነበረ። አታክ ላይ ሁሉም ነገር ቀኑ ሙሉ ፌስቡክ የሆነ ጊዜ ያየሁት እንዳለ ስለ ልጅቷ ነበረ። እና የገረመኝ ፓርት ምን እንደሆነ ታውቃለህ? አንደኛ ነገር እኛ አይመለከተንም
ምክንያቱም በጣም ፕራይቬቷ ነገር ነው ላይ አምላኳ ነው ለሷ ሴንስ የሰጣት ነገር ነው የምታረገው አይደለ ዛሬ ይሄ ሴንስ ሰጣት ነገ ይሄ ሰጣት ከነጎዳኛው ሰጣት አይደል በጣም ፐርሰናል የሆነ ነገር ነው ሳውን በመረጣው ምርጫው በእምነቱ ጃጅ አታረግም ሁለተኛ ነገር ደግሞ ይገረመኝ እሷ ለቀየረችው እግዚአብሔር ለሚፈርዳት ነገር እኛ ክፉ ነገር እየተናገርና ሴትዮዋ ቤቷ ሆና ምን ትልሆን አሁን ሰው የሚያሰው መደባደብ መፈናከቱ ነው ደም እንደዚህ ሲወጣሽ ነው እንስሳም እንኳን እንትን ብትይ ደም ይወጣል አሳም እንኳን ደም አለው ገባሽ አይደል ሰው የሚያሰው መጉዳቱ እሱ ነው ግን በቃል አጥንት እንደሚሰብር አያቀም ያን ሰው ራሱ ውሳኔ እንዲወስን አንድ ሰው እኮ ራሱን የሚያጠፋው ባንዴ እኮ አይደል ተጠራቅሞ ከዛ በኋላ እኔ ዳዳድርክ ሰው ምን አገባ ስለው ራሱን ያጠፋል ለምን ሰው ጣለን ብሎ እኔ የዛኔ ግን ደና እግዚአብሔር መስከን እንዴት አደርክ ብለው ራሱን ያጠፋው ወአቅፈይ የነ ዋብ ብገዛለት ወይ ጁስ ብገዛለት ኦ እንደዛ አይነትም ሰው አለ ብሎ ሊያስብኝ ይችላል ገባሽ ሁሉም አውራ ያለው ላተርፍልሻለሁ ግን ሁሉም ይወጋሻል ከዛ በኋላ ጫፍ ላይ ደርሳል ከዛ ደሞ ያ ሰው ሲሞት ሄደ ለቀብር ተሰለፋል ከዛ ሰልፍ መስንሻልሽ ያው እንደዛ ፈቲን ይሄንን ርዕስ እንደዚህ ሰብስበን ያመጣ ነው ምክንያቱም ከብዙ ነገሮች ጋር ስለሚገናኙ እችን እንበላ ሲቀጥል ደግሞ ይሄ ርዕስ ማለት ከትንሽ ከትልቅ ያለውን ከመንግስት ከቤተክርስቲያን ካስተማሪ ሁሉም ጋር ጤናንቅ ያልናቸው ነገሮች ካፋችን የሚወጣው ተሳስተን እናረጋቸው ነገሮች ሰው እንደሚጎዳ እንት ለማለት ነው ቃላ ደግሞ ሳውን በቃልና ለመልመዋለን ሳውን በቃል ደግሞ እንገለዋለን ስለዚህ እባካችሁ ሁላችንም አንደርስታንድ እንደያረክ የሰው ልጅ ሆኖ ማይሳሳት የለም ፐርፌክት የሚባል ሰው የለም ምክንያቱም ሰው ነን ኃጢአት ስለሰራን ነው ዘመጣ ነው ስለዚህ ሁላችንም እንሳሳታለን ማስተካከል አለ መተቸት አላምንም በማስተካከል አምናለሁ ብታስተካክሉት ብሎ መናገር አለ ማለት ነው ስለዚህ በሚመጣው ሳምንት እስከምንገናኝ ሰላማችሁ ይብዛ በረከት በእናንተ ቤት ይምጣላችሁ